በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት እንዲሁም ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን መጋቢት 9 2014 ዓ.ም በፌስቡክ ገጹ ያካፈለልን መልእክት ነው። መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ አስቀድሜ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰናክል ግድ ሳይመጣ አይቀርም፣ ነገር ግን መሰናክሉን ለሚያመጣው ወዮለት። ከነዚህ ከታናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበር። ለራሳችሁ ተጠንቀቁ። የሉቃስ ወንጌል ምዕራፍ 17 ከቁጥር 1 እስከ 3። ከላይ የተገለጸው የጌታችን የአምላካችን የኢየሱስ ክርስቶስ ሕያው ቃል ነው። ይኸውም ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኖ በምድር በተገለጸበትና የሰው ልጆችን የማዳን ተግባር በሚፈጽምበት ወቅት የእግዚአብሔርን እውነት የሚቃወሙ በክፋት በተንኮል በሐሰት ከእግዚአብሔር የሆነውን እውነት የሚያጣምሙ ያልተባለውን ተባለ ያልተደረገውን ተደረገ የሚሉ እንዳሁኑ ዘመን የስም አገልጋይና አማኝ የተባሉ የዲያብሎስ መንፈስ በሕሊናቸው የነገሰባቸው ግለሰቦችና ቡድኖች ነበሩና በእነሱ የተንኮልና የክፋት ጠንቅ ምክንያት የሚመጣ ማንኛውም መሰናክል የከፋ ቅጣት እንደሚያስመጣባቸውና በሥጋም በነፍስም ዋጋ እንደሚያስከፍላቸው ያስጠነቀቀበት ቃል ነው። መልእክቴን ትዕቢት፣ የፈርዖን ወንድሞችና እህቶች፣ ክፋትና ተንኮል፣ የይሁዳ ወንድሞችና እህቶች፣ አመፃ፣ የአርዮስ ወንድሞችና እህቶች ባታነቡት ትመከራላችሁ። ምክንያቱም እንኳን እኔን አንድ ተራና ኃጢአተኛ በመንፈሳዊ ዕውቀት መሐይም የሆንኩ ሰው ይቅርና እርሱ የሰማይና የምድር ፈጣሪ አምላክ ተገልጾ ቢናገራችሁ፣ ቢገስጻችሁ፣ ቢያስጠነቅቃችሁ፣ ቢያወግዛችሁ፣ ቢቀጣችሁ የማትሰሙትና የንስሐ ልብ የሌላችሁ በሥጋ መገለጣችሁ ነው ሰው ያስባላችሁ እንጂ በውስጣዊ ባሕርያችሁ ምድባችሁ ከሰይጣናት ስለማይለይ ፍርዱን እጅግ ያስብስባችኋልና። ምናልባት እንደ ጸሐፍት ፈሪሳውያን፣ እንደ አይሁድ ካህናት አለቆች ሐና፣ ቀያፋ የእግዚአብሔርን ስም ትጠሩ ይሆናል፣ የሃይማኖት ካባም ትለብሱ ይሆናል። ምናልባት ለእግዚአብሔር የእውነት አገልግሎት የቆምነው እኛንን በእኛ አስተሳሰብ የማይሄዱትን እንቃወማለን፣ እናጋልጣለን፣ እናጠፋለን ትሉ ይሆናል። ምናልባት እኛ ንጹሐን፣ ቅዱሳን፣ ታላቅና አዋቂ መምህራን፣ ምሁራን፣ ሊቅነን ትሉ ይሆናል። ነገር ግን የውስጣችሁን ትዕቢተኝነት፣ ክፋትና ተንኮል፣ አመፀኝነት በሚገባ እግዚአብሔር ያውቀዋል። የእግዚአብሔርን እውነት የምትፈልጉ ወገኖቼ፣ ከእግዚአብሔር የሆነውን እውነት ከእግዚአብሔር ያልሆኑ ግለሰቦችና ቡድኖች ቢቃወሙት፣ ቢያጥላሉት፣ በሐሰት ቢወነጅሉት የሚጠበቅ ነውና ምንም እንኳን ከእግዚአብሔር ፍርድ ባያመልጡም ፍርዱ ግን ይቀልላቸዋል። ምክንያቱም ባለማወቃቸው የሚፈጽሙት ድርጊት ስለሆነ እንደ አለማወቃቸው ደረጃ ፍርዱን ያቀልላቸዋልና። አሁን በግልጽ የሚታየው ግን ስለ ኢትዮጵያና ኢትዮጵያዊነት የሚመሰክሩትን፣ ስለ ኢትዮጵያ ታላቅነትና የዓለም ብርሃንነት የሚገልጹትን፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ቅድስት ቤተ ክርስቲያን እውነተኛ የሕይወት መንገድ መሆናቸውንና በአሁን ሰዓት ፈተናና መከራ ቢገጥማቸውም ከእግዚአብሔር መደምደሚያው መለኮታዊ ቁጣና ጠረጋ በኋላ ለኢትዮጵያውያን ብቻ አይደለም ለዓለም ጭምር እንደሚተርፉ የሚያሳውቁትን አገልጋይ ሆነ አማኝ የተባለ ሁሉ እንደ እግዚአብሔር ፈቃድ እንዲመላለስ
ከአመፃ ከክህደት ከርኩሰት ተግባር እንዲለይና በሥጋ ድካምና በዲያብሎስ ፈተና ከወደቀበትና ከተሰናከለበት ኃጢአቱ በእውነተኛ ንስሐ እንዲመለስ ጥሪ የሚያቀርቡትን ያ ብቻ አይደለም፣ በሥጋዊ ሆነ በመንፈሳዊ ወንበር ላይ ተቀምጠው የጨለማው ገዢ የዲያብሎስን ፈቃድ የሚፈጽሙና የሚያስፈጽሙትን የጨለማ ሥራቸውን የሚመሰክሩትንና የሚያጋልጡትን የእግዚአብሔርን ግሳጼና መልእክት የሚያስተላልፉትን ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና የቅድስት ቤተ ክርስቲያን አገልጋይ የሆነ አማኝ እንደ ተዋሕዶ እምነት ሥርዓት እንዲሁም እግዚአብሔራዊ አስተምሮና ትውፊት እንዲኖሩና እንዲመላለሱ የሚመክሩትን ግለሰቦችን አካላትን በዋነኛነት ተቃዋሚና አሳዳጅ ሆነው የተገኙት ስለ ኢትዮጵያና ስለ ሕዝቧ እንመሰክራለን፣ ጥብቅና እንቆማለን። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስለ ቅድስት ቤተ ክርስቲያን እንመሰክራለን፣ ጥብቅና እንቆማለን። በአማኙም ላይ እየደረሰ ያለውን መከራና ግፍ እንቃወማለን፣ እንሟገታለን፣ ወዘተ የሚሉ በአገር ውስጥና በውጭ አገር ያሉ የተለያየ የሥልጣነ ክህነት ማዕረግ ስያሜ የያዙ እንዲሁም የአለቃ አያሌውን ውግዘትና ትምህርት በመጽሐፍ አሳትሜ ለትውልዱ ያስተላለፍኩት እኔ ነኝ። ሊቀ ሊቃውንት አለቃ አያሌው ወደ ቤተ ክርስቲያን አትሂዱ፣ ጳጳሳትና ካህናት ተወግዘዋልና አስራት በኩራት ለቤተ ክርስቲያን አትስጡ፣ የካህናት መስቀል አትሳለሙ፣ ወዘተ ብለዋል በማለት መልእክት የሚያስተላልፉ ወዘተ የመሳሰሉት ግለሰቦች በጸጋ እግዚአብሔር ሳይሆን በተማሩት ዕውቀትና ሥጋና ደም ስሜት እንዲሁም የመናገር ተሰጧቸውን በመጠቀም የሐሰት ወሬና ምስክርነት የሚያወሩና የሚሰጡ ግለሰቦች ናቸው። እነዚህ ተቃዋሚና አሳዳጆች ድጋፍ ለማግኘት ሲፈልጋቸው በቤተ መንግሥቱና በቤተ ክህነቱ የሚፈጸመውን አመፃና ክህደት እንዲሁም ርኩሰትና ግፍ እንቃወማለን እናጋልጣለን የሚሉ ሲፈልጉ ከእነሱ አስተሳሰብና አቋም ጋር አልሄድ ያለ ግለሰብንና አካልን መንግሥት ወይ ንጉሥ ሊሾሙብህ ነው፣ በሥልጣንህ ላይም እያሟረቱብህ ነው፣ በተለይ የኦሮሚያ መንግሥት ባለሥልጣናት እየተሟረተባችሁ ነውና በፖለቲከኞችና በዘረኞች የጥላቻ የበቀል ስብከት በክርስቲያኑ በአምሃራው ላይ የሚፈጸመው ግፍና መከራ በቂ ስላልሆነ እነኚህን በክልላችሁ ውስጥ እየኖሩና እየሰሩ ስለ ኢትዮጵያ የዓለም ብርሃንነትና ገዥነት ታላቅነት ሀገረ እግዚአብሔርነት ርስተ ድንግል ማርያምነት የሚሰብኩት ላይም እርምጃ ውሰዱ። ቤተ ክህነት ሆይ አስራት ብር እየሰበሰቡብህ ባዶን ሊያስቀሩህ ነው፣ የአመፃ ሥራችሁን እየመሰከሩባችሁ ነው፣ ወዘተ በማለት እነዚህን ግለሰቦችና አካላትን አጥፉልን፣ እናንተን የሚቃወሙ ናቸው፣ ንጉሥና የሃይማኖት መሪ ሊሾሙባችሁ ነው። ለመረጃ እንዲሆናችሁ መልካቸው፣ ስማቸው፣ የተማሩበት ትምህርት ቤት፣ ሙያቸው፣ የመኖሪያ አድራሻቸው፣ የባንክ አካውንታቸው፣ ታዋቂ ዝነኛ መሆናቸውን በግልጽ አስቀምጠንላችኋል። ተጨማሪ መረጃ ካስፈለገ ልንሰጣችሁ እንችላለን። ለምስክርነትና እነሱን ለማጥፋት ሌት ተቀን ዝግጁ ነን፣ ወዘተ የሚሉ እንኳን እውነተኛ የእግዚአብሔር አገልጋይና የእውነት መስካሪ ነን፣ ለእውነት ነው ጥብቅና የቆምነው ከሚሉ ይቅርና በእግዚአብሔር የማያምኑ ነገር ግን ለሕሊናቸው የታመኑ እምነት የሌላቸው ግለሰቦች እንኳ የማያደርጉትን የወረደና የዘቀጠ እንዲሁም የክፋትና የተንኮል ተግባር የሚፈጽሙ ናቸው። ሕሊናቸው ደንዳናና ማስተዋል የሌላቸው ከጸጋ እግዚአብሔር የራቁ ስለሆነ ነው እንጂ እግዚአብሔር ሳይፈቅድ የእርሱን እውነተኛ አገልጋዮችንና መልእክተኞችን ማንም በራሱ ሥልጣንና ኃይል ምንም ሊያደርጋቸውና እንዲሁም አገልግሎታቸውንና ምስክርነታቸውን ሊያስቀረውና ሊያስቆመው የሚችል ግለሰብም ሆነ ቡድን እንዲሁም ተቋምና ድርጅት የለም። ዋጋ እንዲያገኙበት የእግዚአብሔር ፈቃድ ከሆነ ብቻ ነው በአገልጋዮቹና በመልእክተኞቹ ላይ የተለያየ መከራና እስከ በሥጋ መሞት ድረስ ሊደርስባቸው የሚችለውና በሕያው ነፍሳቸው ደግሞ ታላቅ ዋጋ የሚያገኙት። እግዚአብሔርንና እውነትን የያዙ በጣት የሚቆጠሩ ሰዎች በመቶ ሺህና በሚሊዮኖች የሚቆጠሩትን ብቻ አይደለም፣ በቢሊዮን የሚቆጠሩትን የአመፃ ልጆችን ድል ማድረግ ይችላሉ። ምክንያቱም ተዋጊውም
ድል አድራጊውም እግዚአብሔር ነውና እግዚአብሔርን ደግሞ ማንም ሊያሸንፈው ሆነ ተግባሩን ሊገታ የሚችል አንዳች ኃይል በየትም ስፍራና ቦታ የለም። በዚሁ አጋጣሚ አሁን እንደምናያቸው ስልጣነ ክህነት አለን የእውነት መስካሪና አገልጋይ ነን ወዘተ እያሉ ነገር ግን ከእግዚአብሔር እውነት በተቃራኒና የእግዚአብሔር አገልጋዮችንና መልእክተኞችን በማሳደድና በመወንጀል ላይ ያሉትን አስመሳይ አገልጋዮች ምን አይነት ሰዎች እንደሆኑ እንድታስተውሉ በ2003 ዓመተ ምህረት በሁለት ቤተክርስቲያን የቤተክርስቲያን አስተዳዳሪ መነኩሴ ነን የወንጌል ሰባኪና መምህር ነን ከሚሉ የደረሰብኝን ትንሽ ፈተና አቀርባለሁ። በአንዱ ቤተክርስቲያን የኢትዮጵያና የዓለም የመጨረሻ ፍርድ አፈጻጸም ውሳኔ በሚል ርዕስ በእኔ በኩል የተጻፈውን የመጀመሪያውን የእግዚአብሔር መልእክት የታተመውን መጽሐፍ ከቤተክርስቲያኑ ቅጥር ውጪ ሆኜ ካለ አንዳች ድምፅና ቀስቀሳ ፍላጎቱ ላለው ሰው ብቻ ለማዳረስ በምሞክርበት ወቅት ስለ መጽሐፉ ምንነት ስለ እኔም ማንነት አንዳች ሳያጣሩና ሳይጠይቁኝ በመድረክ ላይ ድምፅ ማጉያውን የተቆጣጠሩ ባለጊዜዎች በውጪ መናፍቅ የሆነ ሰው መጽሐፍ ይዞ ቆሟል በማለት በምዕመኑ የማስደብደብ ጥሪ ቢያቀርቡም በሰማዕቷ ቅድስት አርሴማ ጥበቃ አንድ ከነሱ ባስተሳሰብ እጅግ የላቀ የመኪና ተራ አስከባሪና ጠባቂ እኛስ አንደበድብህም ከዚህ ቦታ ግን ሂድ አንተ መናፍቅ እያለ እየገፈተረኝና እየሰደበኝ ከአካባቢው እንዲሄድ ተደርጌያለሁ። ሌላ ጊዜ ደግሞ እንዲሁ በአንዱ ቤተክርስቲያን ከአጥሩ ውጪ ካለምንም ድምፅ መጽሐፉን ይዤ ለሚፈልግ ሰው ብቻ ለማዳረስ ብፈልግም ለጊዜ ማሳለፊያ የመጣ የልማድ አማኝ ሁከት በመፍጠር ወደ ቤተክርስቲያኑ አስተዳዳሪና ሰባኪ ወንጌል የቀረብኩ ሲሆን የቅድስት ቤተክርስቲያን ልጅ መሆኔን መጽሐፉም እግዚአብሔር ያጻፈኝ መልእክት መሆኑን የገለጽኩላቸው ብሆንም አንዳች ማጣራት ሳያደርጉ ይህ ሰው ዓለም ታልፋለች እያለ ቤተክርስቲያንን ሲያውክ ነው ያገኘ ነው አሸባሪና ሁከት ፈጣሪ ነው ወዘተ በማለት መንግስት በአሸባሪነት እርምጃ እንዲወስድብኝ ለጥበቃ ጓዶች ይህንኑ ለፖሊስ እንዲመሰክሩ ማሳሰቢያ ሰጥተዋቸው ወደ ፖሊስ ጣቢያ ሄድኩኝ። ፖሊሶቹም ያለውን ሁኔታ ጠይቀውኝ ስለማንነቴም ስለመጽሐፉም ገለጽኩላቸው። ታዲያ ፖሊሶቹ ከከሳሾቹ ጋር ምን እንደተነጋገሩ ባላውቅም ከተወሰነ ሰዓት በኋላ ጠርተውኝ መንፈሳዊ አገልጋይና አማኝ ከተባሉት እጅግ ተሽለው ጴጥሮስም እንኳ ጆሮ ቆርጧል አይሰማህ በማለት የቤተ ክርስቲያኑ አስተዳዳሪ ለማስረጃነት ወደ ቤተ ክህነት እንልከዋለን በማለት ብዙ መጻሕፍት በመውሰድ ሲያስቀሩብኝ እነሱ ግን ሁለት መጻሕፍት እናንብበው ብለው 10-10 ብር ገዝተውኝ በቅዱስ ገብርኤል ጥበቃ በነፃ አሰናብተውኛል። ታዲያ በእኔ የገጠመኝ በዋናነት የእግዚአብሔር እውነት ተቃዋሚ ሆነው ያገኘዋቸው የእግዚአብሔር እውነት ባለቤት ነን የሚሉ አባቶቼ፣ መምህራኖቼ፣ ሰባኬ ወንጌል የምላቸው በመንፈሳዊ ወንበርና አገልግሎት ላይ ያሉ ሰዎች ናቸው እንጂ ሥጋውያን አይደሉም። አሁንም የእግዚአብሔርን እውነት በመረረ መልኩ እየተቃወሙና የማጥቃት ዘመቻ እያደረጉ ያሉት የእግዚአብሔርን ቃል በሚገባ የሚያውቁ የአገር የወገን የሃይማኖት የቅድስት ቤተ ክርስቲያን ፍቅር አለን የሚሉ አስመሳዮች የራሴ የቅርብ ወገኖቼ መሆናቸውን ሳውቅ ልክ ጌታችን ኢየሱስ ክርስቶስ ሰው ሆኖ በምድር በተገለጸበት ዘመን የዲያብሎስ መንፈስ የእግዚአብሔር አገልጋይ ነን፣ የአብርሃም ዘር ነን፣ አማኝ ነን ወዘተ የሚሉት ላይ አድሮ ከእግዚአብሔር እውነት በተቃራኒ እንዳስቆማቸው ሁሉ አሁንም ያው የአመፃና የክፋት መንፈስ ተመሳሳይ ባህሪና ጠባይ ባለባቸው ሰዎች ላይ አድሮ የቀድሞውን የክፋት ተግባር እያስፈጸማቸው እንደሆነ ነው ያስተዋልኩት። ወገና ታደርጌ ከሲኦል ከተማ። በመጨረሻ ለመግለጽ የምፈልገው እውነታውን ለማወቅ የሚፈልግ ሰው በእኔ እምነትና ዕውቀት ኢትዮጵያ የዓለም ብርሃን ቤተሰቦች በአንዲቷ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና በእናት ቅድስት ቤተ ክርስቲያን ስር ያሉ እንደ እምነቷ፣ እንደ ሥርዓቷ፣ እንደ እግዚአብሔራዊ አስተምህሮዋና ትውፊት የሚኖሩና የሚመላለሱ
በቤተ ክህነቱ አመፃን፣ ክህደትን፣ ርኩሰትን ከሚፈጽሙት ጋር አንድነት ፈጥረን አመፃና ክህደት አንፈጽምም፣ ተባባሪ አንሆንም በማለት የቆሙ ራሳቸውን በንስሐ እየመረመሩ ለእውነተኛው የኢትዮጵያ ትንሣኤና ለማያልፈው የእግዚአብሔር መንግሥት ያዘጋጁ ምን ያህል ከቤተ ክርስቲያን ቢገፉና ውግዘት ቢገጥማቸው እንኳ የእግዚአብሔርን እውነተኛ ፍርድ ከመጠበቅ ውጪ ከአንዲቷ ኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን የማይወጡና ከእነዚህ ውጪ ሌላ የሕይወት መንገድ አለ ብለው የማያምኑ ናቸው። ሌላው ከራሴ ጀምሮ በግለሰብ ደረጃ የግል ድካም፣ ውድቀት፣ ስንፍና፣ ኃጢአት ሊኖርብን ይችላል። ይህንንም በጸሎት፣ በጾም፣ በስግደት፣ በንስሐ፣ በቅዱስ ቁርባን፣ በመንፈሳዊ ተጋድሎ ስንተጋ ራሳችን የምናስተካክለው ነው የሚሆነው። ከዚያ ውጪ ከአንዲቷ የሕይወት መንገድ ከኦርቶዶክስ ተዋሕዶ እምነትና ከቅድስት ቤተ ክርስቲያን ውጪ የተመሠረተ ሃይማኖት ሆነ አምልኮ ስፍራ የለንም። በቤተሰብነት የተሰባሰብነው አንድነት ለመፍጠር እግዚአብሔር የሚወደውንና የፈቀደውን ተግባር ለማከናወን፣ ለመረዳዳት፣ ለመተሳሰብ፣ ለመተናነጽ በሥላሴ፣ በድንግል ማርያም፣ በቅዱሳን፣ በጻድቃን ስም ጽዋ በመጠጣት በረከትን ለማግኘት ወዘተ ለመሳሰሉት ዓላማ ነው እንጂ ከቤተ ክርስቲያን ውጪ አዲስ ሥርዓት ፈጥሮ ቅዱስ ሥጋውና ክቡር ደሙን ለመፈተትና ለመቁረብ፣ ለማስቆረብ እንዲሁም የተለየ አምልኮ ለመፈጸም አይደለም። ታዲያ በዚህ አንድነት እንደ ማንኛውም ማኅበርም ሆነ ጽዋ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ የተሰባሰብን ሰዎች በፈቃዳችን ገንዘባችንን ሆነ በሌላ መንገድ የራሳችንን አስተዋጽኦ ማድረግ የራሳችን መብትና ውሳኔ ነው። እንኳን በእምነት አንድነት ላለንና ላመንበት የእውነት አገልግሎት ቀርቶ በሰብአዊነት በእምነት ለማይመስሉን እንኳ ሰብአዊ እርዳታና ድጋፍ ብናደርግ መብታችን ነው። ስለዚህ ወደን ፈቅደን ለተለያየ አገልግሎት ስለሰጠነው ገንዘብ እንዲሁም መቼስ ለተለያየ አገልግሎት የተሰባሰበ ገንዘብ በእያንዳንዱ ግለሰብ እጅ አይቀመጥምና ወደ አንድ ቋት ሲላክ ልክ እንደ ትልቅ ግኝትና ወንጀል ተቆጥሮ ለእገሌ በዚህ የሂሳብ ቁጥር ይህን ያህል ገንዘብ ተላልፏል ተብሎ ሲቀርብ መታየቱ ምን ያህል የአእምሮ ቀላሎችና የአእምሮ ሕፃናት የማጥለያ ተግባር መሆኑ የክፋትና የተንኮል ድርጊታቸው ይመሰክርባቸዋል። ሌላው በእምነት ለእውነት አገልግሎት ላይ ይውላል ብሎ የሚጠበቅበትን አስተዋጽኦ ያደረገው ሰው ተጠቃሚ ነው እንጂ ከእግዚአብሔር የሚያገኘውን በረከትና ዋጋ አያጣም። እምነት ተጥሎብን የተጣለብንን ግዴታ ካልተወጣን ደግሞ እግዚአብሔር እንደሚጠይቀንና ዋጋ እንደሚያስከፍለን በእምነት ውስጥ ላለ ሰው ይታወቃል። ከእኔ ጀምሮ በእግዚአብሔር ስም በእውነት አገልግሎት ስም ገንዘብም ሆነ ሌላ ድጋፍ አሰባስበን ለግላችን መበልጸጊያና ለራሳችን ስውር የአመፃ የክህደት የርኩሰት ተግባር ላይ ካደረግነው ደግሞ እግዚአብሔር በሰማይ ብቻ አይደለም በምድር ጭምር ይፍረድብን እላለሁ። ፈቃደኛ ያልሆነና እንዲሁም ለእውነት አገልግሎት አይውልም ብሎ ስጋት ያለበት ሰው ደግሞ አንዳች አስተዋጽኦ እንዲያደርግ በኢትዮጵያ የዓለም ብርሃን ቤተሰብ አይገደድም፣ አይጠየቅም። ከዚያ ውጭ ግን የኢትዮጵያ የዓለም ብርሃን መልእክት ጸሐፊ ፍጹም የእግዚአብሔር አገልጋይና እንደ ራሴ ናቸው ብለን የተቀበልንና ያመን ሰዎች በእርሳቸው በኩል የሚተላለፈውን እግዚአብሔራዊ ጥሪ ሰምተን የወደድነውንና የፈቀድነውን ሕሊናችን ያዘዘንን ከገንዘብ አስተዋጽኦ ጀምሮ ሌሎች ድጋፎች ማድረግ የኛ ሙሉ መብትና ነፃነት ነው። ማንም ለምን ይህን ታደርጋላችሁ ሊለን አይችልም። ሌላው ጥያቄው የቀረበውና የተላለፈው በስውር ሳይሆን በግልጽ በመቶ ሺህ የሚቆጠሩ ሰዎች በሚከታተሉበት ቴሌግራም ቻናል ላይ ነው። እንኳን ከእግዚአብሔር ለሆነ አገልግሎትና ተግባር ይቅርና ሰዎች ለአመፃ፣ ለክህደት፣ ለርኩሰት ተግባር የተለያየ ድጋፍና እርዳታ በተለያየ መንገድ ያደርጉ የለምን? እና ስለምናወጣው ገንዘብ ዓይናችሁ ደም የለበሰ ሰዎች ከቻላችሁ በየአብያተ ክርስቲያኑ ከምዕመኑ በሚሰበሰበው ገንዘብ የሚፈጸመውን ዝርፊያና የግል ጥቅመኝነት አስቁማችሁ
ለመንፈሳዊና እግዚአብሔር ለሚወደው አገልግሎት ብቻ እንዲውል ተጋድሎ ብታደርጉ በነፍሳችሁ ተጠቀሙ ነበር። ያ ብቻ አይደለም፣ በመንፈሳዊ ስም ሽፋንና ጥበብ ስም የብዙ ሰዎችን ህይወት እያበላሹ ያሉ የጨለማ ገዢ አገልጋይ የሆኑ የመተተኞችን፣ የአስማተኞችን፣ የመጽሐፍ ገላጮችን፣ የጠንቋዮችን፣ በአጠቃላይ የዲያብሎስ አገልጋዮች የሆኑ የሚፈጽሙትን የአመፃና የርኩሰት ተግባር በግልጽ ብትቃወሙና ታጋልጡ፣ እንዲሁም በመንፈሳዊ ወንበር ላይ ተቀምጠው በአድ አምልኮና ርኩሰት እንዲስፋፋ ዘረኝነት፣ ጎጠኝነት እንዲነግስ እያደረጉ ያሉትን ከዚህ በተጨማሪ በቤተ ክህነትና በቅድስት ቤተ ክርስቲያን ውስጥ ተሰግስገው የመንፍቅና የተሃድሶ የቅባትና የጸጋ የአመፃ ተግባር የሚፈጽሙትን ራሳችሁን ክዳችሁ ብትቃወሙና ስለ እውነትና ስለ እግዚአብሔር መንግሥት ተጋድሎ ብታደርጉ የነፍስ ዋጋ ታገኙ ነበር። ይሁንና እነሱንም እናንተንም የሚመራው መንፈስ ተመሳሳይነት ያለው ስለሆነ የአገልግሎት ዓይነትና ቦታችሁ ብቻ የተለዋወጠ፣ ዲያብሎስ እናንተንም ፈቃዱን እያስፈጸማችሁ መሆኑን ተግባራችሁ፣ ንግግራችሁ ይመሰክርባችኋል። ምናልባት ባለማወቅና ባለማስተዋል በዚህ የአመፃ የክፋት ተግባር ላይ የተሰለፋችሁ ግለሰቦች ካላችሁና ፈቃደኛ ከሆናችሁ የመጨረሻ ምክሬ ከመከራ ሥጋና ከመከራ ነፍስ እንድትድኑ ዛሬ ነገ ሳትሉ ወደ ልባችሁ ተመልሳችሁ የእውነት አምላክን እመብርሃን ቅድስት ድንግል ማርያምን ይቅርታ ጠይቃችሁ ከእግዚአብሔር እውነት ጋር ብቻ እንድትሰለፉና እንድትመሰክሩ ነው ይላል በጌታችን በኢየሱስ ክርስቶስና በተከታዮቹ ደቀ መዛሙርት ላይ። በሥጋዊ ወንበር ላይ ያሉ አሕዛብ እንዲሁም በመንፈሳዊ ወንበር ላይ ያሉ የካህናት አለቆች እርምጃ እንዲወስዱ የወተውቱ እንደነበሩት ጸሐፍት ፈሪሳውያን እንዲሁም አይሁድ ካህናት አይነት ሰዎች በአዲስ ዘመንም በከፋ መልኩ መኖራቸውን ያስተዋለው ማንም ሰው እግዚአብሔርንና ከእግዚአብሔር የሆነውን እውነት ብቻ እንዲከተል እንጂ የሰው ተከታይና አምላኪ እንዳይሆን የሚመክረውና የሚያሳስበው አንድ ሰው እንኳ ተከታይ የሌለው እንዲኖረውም የማይፈልገው ሌባው፣ ነፍሰ ገዳዩ፣ ቀማኛው፣ ወንበዴው፣ ሁሌም ደካማነቱን ኃጢአተኝነቱን የሚያምነው ተክለ ኪዳን በሰርከ አነሳስቶ ላስፈጸመኝ ልዑል እግዚአብሔር ምስጋና ይገባል። ለእናቴ ለምዬ ድንግል ማርያም ምስጋና ይገባል። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ አሜን። I'm like a...